ሰላም ሰላም፣ እንዴት ናችሁ ውዴ ቻናል የተከታታዮች? ዮሐንስ ነኝ። ዛሬ በሌላ ቪዲዮ ተገናኝተናል። በባለፈው ቪዲዮ በሊሚትና ኮንቲኒቲ ብለን አይተን ነበረ። ስለዚህ ዛሬ የላካችሁልኝ ጥያቄ አብረን እንሰራለን ማለት ነው። እንዲሁም ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ እንዲሁም ቪዲዮ በመለቀቅበት ጊዜ ቶሎ ወደ እናንተ እንዲደርስ የደወል ምልክቱን ብትጫኑ እኔ ቪዲዮ በለቀቁ ቁጥር ቶሎ ወደ እናንተ ያሳውቃችኋል ማለት ነው። ስለዚህ ዛሬ ጥያቄዎችን አብረን እንሰራለን ማለት ነው። ስለዚህ አሁን እዚህ ጋር ያሉትን ጥያቄዎች ከመስራታችን በፊት ምንድን ነው የኮዝ አይዴንቲቲ ማወቅ አለብን ማለት። ስለዚህ ኛው ጉግል ብታደረጉትም ታገኙታላችሁ። ችኛል የኮዝ አይዴንቲቲ ማለት ቴብል ላይ ስላለ ምንድነው የመጀመሪያው ኮስ ቱ ኤክስ አይዴንቲቲዎቹ ማለት ነው። ምን አይነት አይዴንቲቲ አለው የሚለው ነው። ስለዚህ ኮስ ቱ ኤክስ ማለት አንደኛው ዋን ማይነስ ሳይን ስኩዌር ኤክስ አንደኛው የኮዝ ቱ ኤክስ አይዴንቲቲ ነው። ሌላኛው ኮስ ቱ ኤክስ ማለት ቱ ኮዝ ስኩዌር ኤክስ ማይነስ ዋን ነው። ከዛ ሌላ ምን አለን? ኮስ ቱ ኤክስ እዚህ ኳሱ ኮዝ ስኩዌር ኤክስ ማይነስ ሳይን ስኩዌር ኤክስ ማለት ነው። ከዛ ደግሞ ምን አለ ማለት ነው? ኮዝ ኤክስ ማለት ደግሞ ኮዝ ስኩዌር ኤክስ ማለት ደግሞ ምንድን ነው? ዋን ማይነስ ሳይን ስኩዌር ኤክስ ማለት ነው። ከዛ ሌላኛው ደግሞ ሪሌሽን ብናለ እዚህ ጋር ዋን ማይነስ ኮዝ ኤክስ ማለት ዋን ማይነስ ኮዝ ኤክስ ማለት ቱ ሳይን ስኩዌር ኤክስ ኦቨር ቱ ማለት። ስለዚህ ይሄኛውን ሪመምበር ካደረግን ካስታወሳችሁ ይሄኛውን። ከዛ ምንድን ነው ወደ ጥያቄው ስንሰራ ምንድን ነው የመጀመሪያው ምንድን ነው ኮዝ ቱ ኤክስ ማይነስ ዋን ማለት። ስለዚህ ኮዝ ቱ ኤክስ ማይነስ ዋን ማለት እዚህ ጋር የመጀመሪያ ምን ብያለሁ? ኮዝ ቱ ኤክስ ማለት ዋን ማይነስ ሳይን ስኩዌር ኤክስ አይደለ? ስለዚህ ይችኛው ምን ማድረጋለሁ? እዚህ ኳልሱ ላድርገውና ይችኛው ምን ትሆናለች ማለት ነው? ዋን ማይነስ ቱ ሳይን ስኩዌር ኤክስ ኦቨር ኮዝ ኤክስ ማይነስ ዋን ማለት ነው። ከዛ ምንድን ነው የማደርገው? እዚህ ኳልስቱ እዚህ ጋር ማን አለኝ? ማይነስ ዋን አለኝ። ስለዚህ ይችኛዋ ትጠፋልኛል፣ ምክንያቱም እዚህ ጋር ማይነስ ዋን ስላለኝ። ከዛ ምን ሆና ማለት ነጌቲቭ ሳይን ስኩዌር ኤክስ ኦቨር ምን አለኝ? ኮዝ ኤክስ ማይነስ ዋን ማለት ነው። ከዛ ምንድን ነው የማደርገው? አሁን ይችኛዋ ሳይን ስኩዌር ኤክስ ማለት ምን ማለት ነው? ማይነስ ቱ ኮመን አውጣና ሳይን ስኩዌር ኤክስ ማለት ዋን ማይነስ ኮዝ ስኩዌር ኤክስ ማለት ነው አይደለ? ኦቨር ኮዝ ኤክስ ማይነስ ዋን። ከዛ ምንድን ነው ማድረገው? እችኛዋ ዋን ማይነስ ኮስ ስኩዌር ኤክስ ማለት ምን አይነት ፎርም ነው ያለኝ? ኤ ስኩዌር ማይነስ ቢ ስኩዌር አይነት ፎርም አላለ? ዋን ስኩዌር እና ኮስ ስኩዌር ኤክስ። ስለዚህ እችኛዋ ምን ደግሞ ፋክትሪያ ስናደርጋት ኤ ፕላስ ቢ እና ምንድን ነው ኤ ማይነስ ቢ አለ። ከዚህ ይህንን ካደረኩም እንደዚህ በየኛውም ፎርም ምን አለገው? እዚጋ አፕላይ ማድረግ ማለት። ስለዚህ ማይነስ ቱ ኢንቱ ዋን ፕላስ ኮዝ ኤክስ እና ዋን ማይነስ ኮዝ ኤክስ ማለት ነው። ከዛ ኦቨር ማን አለኝ? ኮዝ ኤክስ ማይነስ ዋን ማለት ነው። ከዛ ምንድን ነው ማድረጉ? አሁን የዚችኛዋን ሳይን ልቀይራት እንደዚህ አይነት ፎርም እንዲመጣልኝ ማለት። ስለዚህ ምንድን ነው እችኛዋን ሳይኗን ሲቀይራት ምን ይመጣል? እዚህ ኳልስቱ ማይነስ ቱ ኢንቱ ዋን ፕላስ ኮዝ ኤክስ ኢንቱ ዋን ማይነስ ኮዝ ኤክስ ማለት ነው። ከዛ ኦቨር ምን አለኝ ማለት ነው? እዚህ ጋር እችኛዋ ኮመን ሳወጣ ኔጌቲቭ ዋን ምን ሆነ ማለት ነው? ዋን ማይነስ ኮዝ ኤክስ ይሆንልኛ። እዚህ ጋር ማን አለ ማለት ነው? ኔጌቲቭ ዋን አለኝ ማለት። ከዛ እችኛዋ ምን ትሆናለች? ፖዚቲቭ ትሆናለች። ከዛ እዚህ ጋር ዋን ማይነስ ኮዝ ኤክስ እዚህ ጋር ደግሞ ዋን ማይነስ ኮዝ ኤክስ እዚህ ጋር ደግሞ ዋን ማይነስ ኮዝ ኤክስ ካንስል አውት ይሆናል። ስለዚህ ምን ቀረኝ ማለት ነው? ቱ ዋይስ ኦፍ ምን ቀረኝ ማለት ነው? ዋን ፕላስ ኮዝ ኤክስ ቀረኝ ማለት ነው። ከዛ ምንድን ነው የማደርገው? አሁን የተሰጠኝን ቫሊው ሊሚት ኤስ አፕሮች ውስጡ ዜሮ አይደለ? ስለዚህ ሊሚት ኤክስ አፕሮች ውስጡ ዜሮ ስለሆነ እችኛ የምመርጣችን ማለት ቱ ዋይስ ኦፍ ዋን ፕላስ ኮዝ ኤክስ አይደለ? ስለዚህ ምን አደርጋለሁ? አሁን ሰብስቲቱ አደርጋለሁ ማለት። ስለዚህ ቱ ዋይስ ኦፍ ዋን ፕላስ ኮዝ ዜሮ እዚህ ኳልስቱ ኮዝ ዜሮ ደግሞ ማለት ነው አንድ ነው። ስለዚህ ቱ ዋይስ ኦፍ ዋን ፕላስ ኮዝ ዜሮ ዋን ነው። ስለዚህ ምን ሆነ ማለት ነው? ዋን ፕላስ ዋን ምን ይመጣል ማለት ነው? ቱ ይመጣል። ስለዚህ ቱ ማይስ ቱ ፎር ይመጣል ማለት። ስለዚህ በዚህ መስራት እንችላለን ማለት ነው። ከዛ ሌላኛው ደግሞ ምንድን ነው? ሌላኛው ደግሞ ዋን ማይነስ ኮዝ ኤክስ ኦቨር ኤክስ ስኩዌር ነው የሚለው ጥያቄ ነው። እቺ ደግሞ ምንድነው የኤል ሆፒታልስ ሩል መጠቀም አለም። ይሄኛው አንደኛው ቴረም ነው፣ ኤል ሆፒታልስ ሩል የሚባል አለ። ስለዚህ እሱ ደግሞ ምንድን ነው? ምን አይነት ፎርም ነው? ለምሳሌ ኤል ሆፒታልስ ሩል ማለት ማለት ነው ፋንክሽናችን ሊሚቱ ማለት ነው። ሊሚታችን አንደኛ ኢንፊኒቲ ኦቨር ኢንፊኒቲ ከመጣብን ምን እንጠቀማለን? ኤል ሆፒታልስ ሩል እንጠቀማለን። ሌላኛው ደግሞ ዜሮ ኦቨር ዜሮ ፎርም ከመጣብን ምን እንጠቀማለን? ኤል ሆፒታልስ ሩል እንጠቀማለን። ስለዚህ እዚህ ጋር አሁን ሰብስቲት አደረግበት ምን ይመጣል? ኤክስ ዜሮ ሲከት እዚህ ጋር ኮዝ ዜሮ ምንድን ነው? አንድ ነዋ። ስለዚህ እዚህ ጋር ዜሮ ነው። ስለዚህ ዜሮ ኦቨር ፎር ዜሮ ኦቨር ዜሮ ምን ይመጣልኛ ማለት ነው? ኤል ሆፒታልስ ሩል እንድጠቀም ያደርገኛ። ምክንያቱም እዚህ ጋር ዜሮ ኦቨር ዜሮ ፎር ወይ ደግሞ ኢንፊኒቲ ኦቨር ኢንፊኒቲ ከሆነ ምንድን የምጠቀሙ ኤል ሆፒታልስ ሩል እጠቀማለሁ ማለት። ስለዚህ እዚህ ጋር ምን ያደርጋለሁ ማለት ነው? እዚህ ኳልስቱ ምን ያደርጋለሁ? ዋን ማይነስ ኮዝ ዜሮ ስጨምርበት ምን ይሆናል? እችኛም ዜሮ አለ እችኛ ምን ትመጣለች? ዜሮ ኦቨር ዜሮ ፎር ይመጣልኛ ማለት። ስለዚህ ኤል ሆፒታልስ ደግሞ የሚጠም እንዴ ነው አፕላይ የምናደርገው? እችኛ ከላይ ያለችዋን ለብቻዋ ዴሪቬቲቭ ማድረግ፣ ከዛ ይችኛው የታችኛዋንም ደግሞ ለብቻዋ ዴሪቬቲቭ ማድረግ ማለት ሪስፔክቱ ኤክስ ማለት። ስለዚህ ዲ
by dx of 1 minus cos x over ማን አለኝ ማለት ነው d by dx of x square ማለት ነው ከዛ ምንድነው እቺ ዝቋል ስት d by dx of 1 ማለት cos ነበር 0 ነው አይደል 0 ከዛ የcos ደሞ derivative of cos x which means negative sin x ማለት ነው አይደል ስለዚህ negative sin x over derivative of x square ማለት ነው 2 x ይመጣልኛ ማለት ከዛ እቺ ምን ትመጣለች ማለት ነው sin ምን ይመጣል እዚህ ጋር sin x over 2x ይመጣልኛ ማለት ከዛ ምንድነው ማረጋው አሁንም 0 ሲከተመ ምን ይመጣል 0 over 0 ይመጣልኛ አላረ ስለዚህ ምን አረጋለሁ ማለት ነው 0 over 0 ከመጣልኝ አሁን ምን አረጋለሁ ዴሪቬቲቭ አረጋለሁ ማለት ስለዚህ ዴሪቬቲቭ ሳረጋው d by dx of ማን አለ ማለት ነው sin x አይደለ over ማን አለ ማለት ነው ከስር ያለችው ማለት d by dx of 2x ማለት ነው ከዛ እቺኛ ምን ትመጣልኛ 0 እዚ ኳልሱ እቺኛ ዴሪቬቲቭ አለ የኮስ ዴሪቬቲቭ ኦፍ sin x which gives cos x ማለት ነው ከዛ ዴሪቬቲቭ ኦፍ 2x ማለት ነው 2 ማለት ነው ከዛ አሁን ምንድነው ሊሚት x አፕሮቹ x ን ምን ማድረግ ነው ሊሚት x አፕሮቹ ቱ 0 ማለት ስለዚህ እቺኛ cos x over 2 ነው ስለዚህ ምን ማድረጋ cos 0 ነው cos x ማለት ነው 0 ነው ስለዚህ 1 over 2 ይመጣልኛ ማለት ነው አንድ ይመጣልኛ ማለት ስለዚህ እዚህ ጋር ያለችው ፋንክሽን ወዴት ተቀይራታለሁ ማለት ነው ወዴት ያነ ፎርም አመጣዋለሁ ማለት ስለዚህ ምን አረጋለሁ ማለት ነው እዚ ኢኳልስ ቱ ምን አረጋለሁ እዚህ ጋር sin 1 over x አይደለ ስለዚህ ኦቨር ምን ማድረግ ይችላል እዚህ ጋር 1 over x ማድረግ አችልም እዚህ ጋር ያለችው 1 x ማለት እዚህ ጋር ያለችው 1 x 1 over x ማድረግ ይችላል ማለት ስለዚህ አሁን ምን አይነት ፎርም መጣልኝ ማለት እንደዚህ አይነት ፎርም አልመጣልኝ እንደዚህ አይነት ፎርም ስለዚህ እዚ ኢኳልስ ቱ sin of 1 over x over 1 over x ማለት ነው ከዛ ምንድነው አሁን እዚህ ጋር ምንድነው ሊሚቱን ሰብስቲት ማድረግ ነው አሁን ኢንፊኒቲ ሲል ምን ብያለሁ እዚህ ጋር አንድ ይመጣል አላልኳችሁም ስለዚህ እቺኛውም ኮፊሻንቱ አንድ አይነት ነው እዚህ ጋርም አንድ አይነት ነው ስለዚህ ምን ማለት ነው ሊሚት x አፕሮችስ ቱ ኢንፊኒቲ ምን ይመጣልኛ ማለት ነው ምን ይመጣልኛ ማለት ነው ወደ ኢንፊኒቲ ሲል እቺው ማለት sin 1 over x over 1 over x ማለት ነው እዚህ ኳስ ይመጣ ማለት ነው 1 ይመጣልኛ ማለት ስለዚህ በዚህ መስራት እንችላለን ከዛ ሌላኛው ጥያቄ ደግሞ እንደሚለው ሊሚት x approaches to 0 1 - cos ax over 1 - cos bx ማለት ነው። ስለዚህ እዚህ ጋር ምንድነው የምጠቀመው አሁንም ሪኮል ኤል ሆልፒታል ስሩ ማለት ስለዚህ ኤል ሆልፒታል ስሩን ሙሉ ለመጠቀም ምንድነው ሊሚቴ ያገኘቱ ቫልዩ ሰብስቲት አረከበት ኢንፊኒቲ ኦቨር ኢንፊኒቲ ወይም ደግሞ 0 ኦቨር 0 ፎርም ከመጣልኝ ነው የምጠቀመው ኤል ሆልፒታል ስሩ ማለት ስለዚህ እቺኛ ምንድነው x approaches 0 ስለሆነ ሰብስቲት አድርገን ቼክ እናደርገው 1 - cos x ማለት ታይምስ 0 አይደለ ኦቨር ምን ይጣልኛል ወይ ማይነስ cos b ታይምስ 0 ማለት ስለዚህ cos 0 ደግሞ 1 ነው ስለዚህ 1 ማይነስ 1 ኦቨር 1 ማይነስ 1 ነው እዚህ ጋርስ ምን ይመጣልኛ 0 ኦቨር 0 ፎርም ይጣልኝ ማለት ስለዚህ l ሆፒታል ስሩን አፕላይ ማድረግ እችላለሁ ማለት ስለዚህ l ሆፒታል ስሩ ደግሞ ምንድነው የሚለኝ የዲኖሚኔተሩን ለብቻ ኑሜሬተሩን ለምሮ ለብቻ ምን ማድረግ ነው ዴሪቬቲቭ ማድረግ ነው ማለት ስለዚህ ምን አደርጋለሁ d by dx of ካለ ያለው 1 ማይነስ cos ax over ምን አለ over d by dx of 1 minus cos bx ማለት ነው ከዛችኛው ምን ማለት ነው ዴሪቬቲቭ ማድረግ ነው ስለዚህ የኮንስታንት ነበር ነው ዴሪቬቲቭ ሁሉ ጊዜ ምንድነው 0 ማለት ነው ስለዚህ ምን ይመጣልኛ ማለት ነው 0 minus of minus sin ax ተባዛ a ማለት ነው አይደለ ምክንያቱም የcos x cos ax አይደለ ስለዚህ ኮፊሽንቷ ዴቪስ ለምቶ ወጭኛው መጀመሪያ ምንድነው ያደረኩ የኮዝ ኤክስን ከውጭ ያለውን ዴሪቬቲቭ እናደርጋለን ከዛ ደግሞ ይወስጡ ማለት ነው ስለዚህ ካለ ያለው ምን ማለት ያን ማይነስ ሳይን ኤክስ ታይምስ ኤ ይመጣልኛ ከዛ ኦቨር ደግሞ ምን አለ ማለት ነው 0 ማይነስ ማይነስ ሳይን ኦፍ ምን አለኝ ቢኤክስ ሲባዛ በቢ ማለት ነው ከዛ ምንድነው ማረገው ማለት ነው አሁን እዚ ኳልስቱ ምን ይመጣልኛ ማለት ነው እቺኛው ምን ማለት ነው ፖዚቲቭ ይመጣልች አይደል እኛ ሁለቱም ፖዚቲቭ ነው ስለዚህ ይመጣል ሳይን ax ይባዛ ba over ምን አለ ከስር ያለችው ምንድነው sin bx ሲባዛ በb ማለት ከዛ ምንድነው ማረገው አሁንም 0 ሲከተበም ይመጣልኛ 0 over 0 አይደል አሁንም 0 0 ፍን ይመጣልኝ ስለዚህ ዴሪቬቲቭ ማረገው ስኬት ድረስ ነው ማለት ነው እንትናችንን ይቺኛው ፋንክሽናችን 0 over 0 ፎርም እስከማይመጣ ድረስ ማለት ያ ማለት ምንድነው ዴሪቬቲቭ አድርገን እስከሚያል ድረስ ማለት 0 እስከተበት አሁንም 0 over 0 ፎርም ይመጣብን ከሆነ እንቀጥላለን ማለት ስለዚህ አሁንም እንቀጥላለን 0 over 0 ፎርም ስለሆነ ማለት ስለዚህ አሁንም ምንድነው ዴሪቬቲቭ አደርጋለሁ sin ax ማለት ምን ማለት ነው
ዲሪቪስ እናደርገው cos ax ሲባዛ a ማለት ነው አይደል? ሲባዛ እዚህ ጋር ምን አለችኝ? a አለችኝ ማለት ነው። over ምን አለኝ? አሁንም ዲሪቪስ እናደርገው የታችኛው ማለት ነው cos bx ሲባዛ የመጀመሪያው ማለት ነው cos bx ሲባዛ ምን እንደሆነ በb ይሆንልኛ ማለት ከዛ ከስ ደግሞ ምን ያለችኝ ማለት ነው አንድ b ያለችኝ አይደል b ሆና ማለት ከዛ ምንድነው የማደርገው ማለት ነው አሁን ምን ቀረኝ አሁን ሰብስቲ ማድረግ ይችላል አይደል 0 ኢን ሰብስቲ ሳደርግበት ምን ይመጣል cos x cos 0 over cos 0 ይመጣል ማለት ስለዚህ እዚህ ኳሊቲው ምን ይመጣልኛ ማለት ነው የመጀመረው cos 0 into a times a ያለኝ over ምን አለኝ ማለት ነው cos 0 into b times b ይመጣልኛ ማለት ስለዚህ ምን ሆነ ማለት ነው ቀጥሎ cos 0 ደግሞ 1 ነው ስለዚህ እዚህ ኳሊቲው ምን ይመጣልኛ ማለት ነው እቺን 1 ነች ስለዚህ a square over b square ይመጣል ማለት ስለዚህ limit of x approaches to 0 1 minus cos ax over 1 minus cos bx ምን ይመጣልኛ ማለት ነው a square over b square ይመጣልኛ ማለት ነው ስለዚህ ቪዲዮ እንደተቀማችሁ አልተራተርም በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ